እዚህ ቪዲዮ ላይ ይዤላችሁ የመጣሁት ነገር ካይንድስ ኦፍ ላይት ትራንስሚሽን ወይም ደግሞ የብርሃን መተላለፊያ አይነቶች ምንድን ናቸው የሚሉትን በደንብ አድርገን እናያለን ማለት ነው። ስለዚህ ብርሃን በምን በምን አይነት መንገዶች ሊተላለፍ ይችላል የሚለውን የምናይበት ነው የሚሆነው ማለት ነው። ስለዚህ እዚህም ጋር እንደሚለን the directions of the path followed by the light is called a ray ይለናል። የመጀመሪያው ፓርት ነው የሚሆነው። ስለዚህ ብርሃን የሚከተለው አቅጣጫ የብርሃን ጮራ እየተባለ ይጠራል ነው እያለ ነው ያለው። ያ ማለት እንግዲህ ብርሃን በሚጓዝበት ጊዜ ተከትሎት የሚሄደውን መስመሩን እሱን መስመር ምን እያልን እንጠራዋለን ማለት ነው? ሬ እያልን እንጠራዋለን ወይም ደግሞ ጮራ እያልን እንጠራዋለን ማለት ነው። አሁን ለምሳሌ እዚህ ጋር ብታዩት እንግዲህ የተለያየ ዛፍ ውስጥ ለምሳሌ ወይ ጠዋት ላይ ወይ ከሰዓት ወይ ማታ አካባቢ ሄዳችሁ አይታችሁ ከሆነ ልክ ፀሐይ ከመጥለቋ በፊት ማለት ነው፣ ወደዛ ሄዳችሁ አይታችሁ የምታውቁ ከሆነ እንግዲህ በዛፉ መሃል ልክ እንደዚህ አይነት መስመሮች የፀሐዩን ጮራ ታዩታላችሁ። ይሄ የፀሐይ ጮራ ነው እንግዲህ እዩት። ስለዚህ ይሄ ጮራ ነው። ያ ማለት ሬይ ወይም ደግሞ ብርሃን ወይም ፀሐይዋ የምትለቀው ብርሃን የሚጓዝበት አቅጣጫ ወይም ደግሞ ቀጥ ብሎ የሚሄደው መስመር እሱን ሬይ እያልን እንጠራዋለን ማለት ነው። ስለዚህ ጋር እንደምታዩት ነው የዚህን አይነት ቅርጾች ይኖሩታል ማለት ነው። ከዛ በኋላ እነዚህን እንግዲህ አንድ ላይ ሲሆን ግሩፕ ኦፍ ሬይስ ኦፍ ላይት ኢዝ ኮልድ ቢም ኦፍ ላይት ይለናል። እዚህ ጋር በደንብ እዩት እንግዲህ እነዚህን ላይት እነዚህን አንድ ሬዮቹን አንድ ወይም ደግሞ ይህንን ጮራው አንድ ላይ ተሰባስበው በሚቀመጥበት ጊዜ ወይም ደግሞ እነዚህን የተሰባሰቡ ነገሮችን ደግሞ ስንጠራቸው ምን እያልን እንጠራቸዋለን ማለት ነው? ቢም ኦፍ ላይት እንላለን። ስለዚህ ይሄ የሬይ ስብስብ ወይም ደግሞ የብርሃን የጮራዎቹ ስብስብ በዛ ብሎ ስለሚመጣ፣ ምክንያቱም በተፈጥሮ እንግዲህ ብርሃን በሚመጣበት ጊዜ በጣም ብዙ ለመቁጠር ወይም ደግሞ መቁጠር የማይቻልም በነገራችን ላይ። ስለዚህ እንደዚህ አይነት የጮራ እንትኖች ስላሉት ወይም ደግሞ የመስመሮች ወይ ሬይስ ስላሉት እነሱን አንድ ላይ የምንላቸዋለን ማለት ነው። ቢም ኦፍ ላይት ወይም ደግሞ በአማርኛው የብርሃን አመልማሎ ልንላቸው እንችላለን ማለት ነው። ስለዚህ የብርሃን አመልማሎ እያልን የምንጠራው ነገር ይሄንን የፀሐይ ጮራ ወይም ደግሞ የማንኛውም የብርሃን ሬይስ አንድ ላይ ተሰባስበው በሚመጡበት ጊዜ የሚፈጥሩትን ነገር ወይም ደግሞ ግሩፓቸውን አንድ ላይ ምን እያልን እንጠራዋለን ማለት ነው? ቢም ኦፍ ላይት እያልን እንጠራዋለን ማለት ነው። ስለዚህ የብርሃን አመልማሎ የምንለው ይህንን ነው። ያ ማለት እንግዲህ አንዷ ብቻዋን በምትሆንበት ጊዜ ሬይ ትባላለች። ከአንድ በላይ ሲሆን ደግሞ ሲሰባሰቡ ደግሞ አንድ ላይ በምንጠራበት ጊዜ ደግሞ እነሱን ደግሞ የምንላቸዋለን ማለት ነው። እነሱን ደግሞ ቢም ኦፍ ላይት እያለን እንጠራቸዋለን ማለት ነው። ስለዚህ ይህንን ነው የሚያሳየን። አሁን ይህንን ካለን እንግዲህ ስለዚህ ብርሃን በምን በምን አይነት ሁኔታ ሊተላለፍ ይችላል የሚለውን በደንብ አድርገን የምናይበት ቪዲዮ ይሆናል ማለት ነው። እዚህ ጋር የመጀመሪያው እንግዲህ ታይፕስ ኦፍ ሬይስ ይለናል እዚህ ጋር፣ ወይም ደግሞ የጨረር አይነቶች ናቸው። አሁን እዚህ ጋር የጨረር አይነቶችን ስናይ እንግዲህ ምን ምን አይነት አሁን እንግዲህ አንዱ ጨረር ከአንዱ ጨረር ጋር አንድ ላይ በሚሆንበት ጊዜ እንግዲህ አሁን እዚህ ጋር እንደምታዩት አሁን ቢም ኦፍ ላይትን ስናይ ወይም ደግሞ ይህን የብርሃን አመልማሎ የሚለው ነገር ስናይ እነዛ ጨረሮች በሚገናኙበት ጊዜ አንዱ ምን አይነት አቅጣጫ ይይዛል፣ ሌላኛውስ ምን አይነት አቅጣጫ አለው። ያ ማለት የሚሄዱበትን አቅጣጫ አንድ ላይ በሚቀላቀሉበት ጊዜ የሚወስዱትን አቅጣጫ በምናይበት ጊዜ የተለያየ አይነት ታይፕስ ሊኖራቸው ይችላል። አሁን ሶስት አይነት ታይፖች ናቸው የሚኖሩት። የመጀመሪያው ፓራላል ቢምስ እንላቸዋለን፣ ወይም ደግሞ ትይዩ የብርሃን አመልማሎ እንላቸው እንችላለን። አሁን እንግዲህ ትይዩ የብርሃን አመልማሎ እያልን የምንጠራቸው እነዚህ አይነት ነገሮች ምንድናቸው ማለት ነው? ልክ የብርሃን ጨረሮች ልክ እንደምታያቸው አንዱ ለአንዱ ምንድናቸው ማለት ነው? ትይዩ ሆኖ ነው የሚሄዱት ማለት ነው። ስለዚህ እንደዚህ አይነት ነገሮች በሚሆኑበት ጊዜ ፓራላል ቢምስ ወይም ደግሞ ትይዩ የብርሃን አመልማሎ ናቸው ብለን እንጠራቸዋለን ማለት ነው። ወደ ሁለተኛው የሬይስ ወይም ደግሞ የጨረር አይነቶች በምንሄድበት ጊዜ ደግሞ ወይም የጮራ ጨረር ልትሏቸው ትችላላችሁ፣ አንድ አይነት ነገሮች ናቸው የሚሆኑት። ወደ እነሱ ስንሄድ ደግሞ ዳይቨርጂንግ ቢምስ እንላቸዋለን። እዚህ ጋር እዩት እንግዲህ ዳይቨርጂንግ ቢምስ ካለ ምንድን ነው ማለት ነው? ዳይቨርጅ ማለት መበተን ወይም ደግሞ እየሰፋ መሄድ ወይም ደግሞ እየተራራቀ መሄድ የሚል ትርጉም ነው የሚሰጠን። ስለዚህ ይህንን ዳይቨርጂንግ ቢምስ ወይም ደግሞ የተበተነ የብርሃን አመልማሎ እያል ልንጠራቸው እንችላለን እንደዚህ አይነት ነገሮችን። አሁን እዚህ ጋር እንደምታዩት እንግዲህ ብርሃን እዚህ ጋር ከተፈጠረ በኋላ ጮራቸው ወደ ተለያየ አቅጣጫ እየተበተነ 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 ይሄዳል ማለት ነው። ስለዚህ እንደዚህ እየተበተነ እየተበተነ የሚሄድ ከሆነ እንደዚህ አይነት የብርሃን መተላለፍ ወይም ደግሞ የብርሃን ሬዮቹን ወይም እነዚህን ጨረሮቹ እንደዚህ እያሉ የሚሄዱ ከሆነ ምን እያል እንጠራቸዋለን ማለት ነው? ዳይቨርጂንግ ቢምስ ወይም ደግሞ ብትን የብርሃን አመልማሎዎች ናቸው እያለን እንጠራለን ማለት ነው። ስለዚህ ብርሃናቸው አቅጣጫቸውን ተከትለው በሚሄዱበት ሰዓት እንደዚህ ተበታትነው ነው የሚሄዱት ማለት ነው። ልክ መጀመሪያ ላይ አንድ ላይ ናቸው የነበሩት፣ ከዛ አንድ ላይ ከነበሩ በኋላ ከዛ በኋላ ግን እየተበተኑ ልክ እንደምታያቸው በመካከላቸው ያለው ርቀት እየጨመረ የሚሄድበት ሁኔታ ይኖራል ማለት ነው። ስለዚህ እንደዚህ አይነት ነገሮች በሚሆኑበት ጊዜ ዳይቨርጂንግ ቢምስ እንላቸዋለን። አሁን እንግዲህ እነዚህን አሁን እዚህ ጋር በደንብ አድርጌ እነዚህ ነገሮች ስነግራችሁ እናንተ በቀን ተቀን እንቅስቃሴዎቻቸው የተለያዩ የአምፖል ሊሆን ይችላል። ለምሳሌ አምፖልን ካያችሁት ብርሃኑ እንዴት ነው የሚሆነው? ከየትኛው ጋር የሚሄድ ይመስላችኋል? ከሁለቱ ከዚህኛው እና ከዚህኛው
ስለዚህ ወደ ሁለተኛው ይጣቀላል አይደል? ምክንያቱም ብርሃኑን ካያችሁት ወደ ሁሉም አቅጣጫ ተበትኖ ነው የሚሄደው አይደል? ስለዚህ በብትን አቅጣጫ ነው የሚያስተላልፈው ማለት ነው። ከዛ በተጨማሪ ደግሞ ሌሎች አይነት ማቴሪያሎች ምን ሊሆኑ ይችላሉ? ለምሳሌ ሌዘር ቢም ይያልን ምንጣራት ወይም ደግሞ እቺ የተለያየ ነገሮች ፖይንተር አይታችሁም ታውቁ ከሆነ የተለያየ ነገር ላይ ለመጠቆም ምን ተቀምባት እንደዚህ ሌዘር ቢም ይያልን ምንጣራት የብርሃን ጨረር አለች። እቺ ጨረር ካያችሁት ደግሞ እንግዲህ የትኛውን ፓርት ልትከተል ትችላለች ማለት ነው። የመጀመሪያው ፓራላል ቢም ምክንያቱም ከራሷ የመነጨው ብርሃን ስብስብ ብሎ ሄዶ አንድ ቦታ ላይ ነው የሚያርፈው ማለት ነው። ስለዚህ እንደዛ በሚሆንበት ጊዜ ፓራላል ቢም ሲሆን ማለት ነው። እዚህ ጋር እናንተ በደንብ ማየት ያለባችሁ ነገር እነዚህን የላይት ሬይ አይነቶችን በመናይበት ጊዜ ወይም ደግሞ የብርሃን ጮራ ያልን የምናያቸው ነገሮች በመናይበት ጊዜ እናንተ ከቀን ተቀን እንቅስቃሴዎቻችሁ ብርሃን ከሚሰጧቸው ነገሮች ጋር ማገናኘት መቻል አለባችሁ። ይሄ ኦኬ፣ ይሄ ፓራላል ቢምስ ውስጥ ይመደባል፣ ይሄኛው ደግሞ ዳይቨርጂንግ ቢምስ ይመደባል ያላችሁ ልትመድቡ ትችላላችሁ ማለት ነው። ከዛ ሶስተኛው የሚሆነው ደግሞ ኮንቨርጂንግ ቢምስ እንላለን። አሁን ኮንቨርጂንግ ቢምስ በመንልበት ጊዜ ደግሞ የዳይቨርጂንግ ተቃራኒ ነው። እንግዲህ ዳይቨርጂንግ ምን ነበር የሚያደርገው? የተፈጠረው ብርሃን እየተበተነ ነበር የሚሄደው። ይሄ ደግሞ ኮንቨርጂንግ ቢምስ እንላቸው ደግሞ ምን ይሆናሉ ማለት ነው? ተበታትነው የሚፈጠሩት እዚህ ጋር እንደምታያቸው። ነገር ግን እዚህ የተፈጠረው ተበታትነው የተፈጠረው ብርሃን ግን ሁሉም ወደ አንድ አይነት አቅጣጫ ይሄድና አሁን እዚህ ጋር ምን ይሆናል ማለት ወደ አንድ ቦታ ይሄዳል። አሁን ይሄንን ቦታ እንግዲህ ትክታተል ትጃ ወይ ደግሞ ሁሉም ትክ ብሎ የሚያርፉበት ቦታ ብለን እንወስደው እንቻለን። እዚህ ጋር ጫፍ ላይ ያደጨው ማለት ነው። ስለዚህ እዚች ቦታ ላይ አንድ ፎከስ ኤሪያ ይኖራቸዋል ወይ ደግሞ እዛ ሁሉም ተሰባስበው የሚያርፉበት ቦታ ይኖራቸዋል ማለት ነው። ስለዚህ ወደዛ ተሰባስበው የሚሄዱበት ጊዜ ይሄንን ኮንቨርጂንግ ቢም ወይ ደግሞ እየተሰበሰበ የሚመጣ ወይም ስብስብ የብርሃን አመልማሉ ይያለን እንጠራዋለን ማለት ነው። ስለዚህ የዚህንም አይነት ብርሃን ማመንጨት የሚችሉ ልክ እንደየአስፈላጊነታቸው ነው። እንግዲህ ስፔሻሊ በአሁኑ ሰዓት እንግዲህ በጣም ብዙ አይነት ቴክኖሎጂዎች አሉ። ስለዚህ እነዚህን ቴክኖሎጂዎች ስንሰራ እነዚህን ባህሪያቸውን በማወቅ ከነዚህ ባህሪያቸው በመነሳት ስለዚህ ይሄን አይነት ስራ መስራት እንችላለን በማለት የተለያዩ ሳይንቲስቶች ወይም ኢንጂነሮች እንደዚህ አይነት ነገሮች ዲዛይን ሊያደርጉ ይችላሉ እንደሚፈልጉት የብርሃን መተላለፊያ አይነት። ስለዚህ ይሄንን ብርሃን እኛ የምንፈልገው ለምሳሌ በፓራላል ቢም እንዲሄድ ነው፣ ዳይቨርጅ አድርጎ እንዲሄድ ነው፣ ወይም ደግሞ ኮንቨርጅ አድርጎ እንዲሄድ ነው ብለው በማሰብ ሊሰሯቸው የሚችሉ አይነት ነገሮች ይኖራሉ። ከዚያ በተጨማሪ ደግሞ በተፈጥሮ የምናገኛቸው የብርሃን ምንጮች ለምሳሌ እንደ ፀሐይ ሊሆን ይችላል። የፀሐይ ለምሳሌ በዳይቨርጂንግ ቢም የሚመጣ ነው፣ ወይም የተፈጠረውን ብርሃን ተበትኖ የሚመጣበት ሁኔታን ሊያሳየን የሚችል ነገር ይሆናል ማለት ነው። ስለዚህ እናንተም በአካባቢያችሁ የምታያቸውን ለብርሃን ምንጭ የሚሆኑ ነገሮች ብርሃን ከአንድ ቦታ ከተፈጠረ በኋላ ስለዚህ ሲተላለፍ ከተፈጠረ ወደዛኛው ጋር ለመሄድ በምን አይነት ሁኔታ ነው እነዚህ ሬይስ ወይም ደግሞ ጮራ እያልን የምንጠራቸው ነገሮች በምን አይነት ሁኔታ ነው ተቀናጅተው የሚሄዱት? በፓራላል ወይም አንዱ ለአንዱ ትይዩ ሆኖ ነው ወይም ደግሞ እየሰፋ ነው የሚሄደው ወይስ ደግሞ ወደ አንድ ቦታ እየተሰበሰቡ ነው የሚሄዱት የሚሉትንም በዛው ማየት ትችላላችሁ ማለት ነው። ስለዚህ ሶስቱ ታይፕስ ኦፍ ሬይስ ይህንን ይመስላሉ ማለት ነው። ከዛ በቀጣይነት የምናየው ልክ አሁን ብርሃን ከአንድ ቦታ ተፈጥሮ ወደ ሌላኛው ሲተላለፍ ደግሞ ምን ምን አይነት እቃዎችን ሊያገኝ ይችላል? ያ ማለት ብርሃን አስተላላፊ እቃዎች ምን ምን አይነት ነገሮች ሊሆኑ ይችላሉ ወይስ በስንት መደብ ልንመድባቸው እንችላለን የሚለውንም በደንብ አድርገን እናያለን ማለት ነው። ስለዚህ እንግዲህ እንደሚታወቀው ሶስት አይነት የብርሃን አስተላላፊ እቃዎች ሊኖሩን ይችላሉ። ስለዚህ አንድ እቃ ብርሃን በሚያገኝበት ጊዜ ያንን ብርሃን እንዴት አድርጎ ሊያስተላልፈው ይችላል የሚለውን ስናይ ሶስት አይነት ነገሮች ይኖሩናል። የመጀመሪያው ኦፔክ ያልን እንጠራዋለን። ኦፔክ ወይም ከል እንላቸዋለን። እንግዲህ ከል ያልንበት ምክንያት ምንድን ነው? ብርሃኑ ላያቸው ላይ በሚያርፍበት ጊዜ ብርሃኑ መተላለፍ አይችልም። ብርሃኑ ምን ያደርጉታል ማለት ነው? ሙሉ በሙሉ ብሎክ አድርገው ወይም ደግሞ ከልለው ይመልሱታል ማለት ነው። ወይም ደግሞ እንዳያልፍ ይከለክሉታል ማለት ነው። ስለዚህ ኦፔክ ማቴሪያልስ ሪፍሌክት ላይት ፎሊንግ ኦን ዘም ኮምፕሊትሊ ነው የሚለው። ስለዚህ ከል የሚባሉ እቃዎች ያረፈባቸውን የብርሃን ጨረር ሙሉ በሙሉ አንጸባርቆ ይመልሱታል ማለት ነው። ስለዚህ ወደ ውስጣቸው ሊተላለፍ አይችልም፣ ወይም ደግሞ ወደ ተቃራኒው አቅጣጫ ሊሄድ አይችልም ማለት ነው። ስለዚህ እንደዚህ አይነት ኦብጀክቶችን ኦፔክ ወይም ደግሞ ከል እያልን እንጠራቸዋለን። ለምሳሌ እዚህ ጋር እንደምታዩት ድንጋይ አለ። ድንጋይ ለምሳሌ ብርሃን ብታሳርፉበት ብርሃን በውስጡ ሊያልፍ አይችልም። ከዚህ በተጨማሪ ደግሞ እንጨት ሊሆን ይችላል፣ ጣውላ ሊሆን ይችላል። እራሳችን የሰው ልጆች ለምሳሌ አሁን ከጀርባችሁ ለምሳሌ የሆነ ብርሃን በርቶ ወደፊት ለፊታችሁ ሊወጣ አይችልም አይደለ? ስለዚህ ብርሃን ማስተላለፍ አይችልም ማለት ነው። ስለዚህ እንደዚህ አይነት ማቴሪያሎችን ኦፔክ ማቴሪያል ወይም ደግሞ ከል ማቴሪያሎች ወይም ደግሞ ከል እቃዎች እያለን እንጠራቸዋለን ማለት ነው። ሁለተኛው ደግሞ ትራንስሊውሰንት እንላቸዋል። አሁን ትራንስሊውሰንት እያልን የምንጠራቸው ማቴሪያሎች ደግሞ ምንድን ናቸው? ከፊል ከል ይሆናሉ ወይም ደግሞ ከፊል አስተላላፊ ይሆናሉ። የተወሰነውን ያስተላልፉና የተወሰነውን ይመልሱታል ወይም አንጸባርቀው ይመልሱታል ማለት ነው። ስለዚህ እንደዚህ አይነት ማቴሪያሎችን ደግሞ ትራንስሊውሰንት እያልን እንጠራቸዋለን። ለምሳሌ በጣም ቀላል ኤግዛምፕል እዚህ ጋር ብታዩ
በር አይታችሁ የምታውቁ ከሆነ በር ሲሰራ እንግዲህ ከላይ መስታወቱ በእንደዚህ አይነት ስትራክቸር የሚሰራ በር ይኖራል። ስለዚህ የቤት በር ሊሆን ይችላል፣ ወይም ደግሞ የሽንት ቤት ሊሆን ይችላል፣ ወይም ደግሞ የባዝሩም በር ሊሆን ይችላል። በዋናነት ምንድን ነው፣ ለምሳሌ ሰው ከውጭ ሆኖ ወደ ውስጥ ማየት አይችልም አይደለ? ያ ማለት ብርሃኑ ሙሉ በሙሉ አያስተላልፍም፣ ነገር ግን ደግሞ ልክ ጨለማ አያደርገውም። ብርሃን የተወሰነ ይገባል። የተወሰነውን ብርሃን ግን ሪፍሌክት አድርጎ ስለሚመልሰው ለእይታ የሚሆን ብርሃን አናገኝም። ብርሃን ሙሉ በሙሉ ስለማይገባ ውጭ ላይ ያለ ሰው ለምሳሌ ውስጥ ላይ ያለው ነገር በትክክል ማየት አይችልም ማለት ነው። ስለዚህ እንደዚህ አይነት በሮችን ትራንስሉሰንት ከፊል ካልንላቸዋለን። ነገር ግን ለምሳሌ እዚጋ እንደምታዩት እንጨቱ ደግሞ ምንድን ነው ማለት ነው? ኦፔክ ነው። ምክንያቱም ብርሃን በእንጨት በኩል ሊያልፍ አይችልም፣ ወደ ውስጥ ሊገባ አይችልም ማለት ነው። ስለዚህ ብርሃን ሊያልፍ የሚችለው በትራንስሉሰንቱ በኩል የተወሰነ ብርሃን ያልፋል፣ የተወሰነው ግን ሪፍሌክት አድርጎ ይመለሳል ማለት ነው። ስለዚህ ይህንን የምንላቸው እነዚህ አይነት ኦብጀክቶች ትራንስሉሰንት ይባላሉ። ሶ ትራንስሉሰንት ኦብጀክትስ ዊች አለው ላይት ቱ ፓስ ስሩ ደም ፓርሺያሊ ነው የሚባሉት። አያችሁ፣ በተወሰነ መልኩ ብቻ ብርሃን የሚያሳልፉ ኦብጀክቶች ሲሆኑ ትራንስሉሰንት እያለን እንጠራቸዋለን፣ ወይም ደግሞ ከፊል አስተላላፊ ወይም ከፊል ከል ማቴሪያሎች ወይም እቃዎች ብለን እንጠራቸዋለን ነው የሚለን። ሶስተኛው የእቃ አይነት ደግሞ ትራንስፓረንት እንለዋለን። ያ ማለት እንግዲህ ትራንስፓረንት ስንል አስተላላፊ፣ ግልጽ ወይም ደግሞ መርእይ፣ አሳይ ልንለው እንችላለን። ያ ማለት ብርሃንን ሙሉ በሙሉ ማሳለፍ የሚችል እቃ ሲሆን ትራንስፓረንት። ትራንስፓረንት እንደምታውቀው ግልጽ ማለት ነው አይደለ? ስለዚህ ግልጽ አድርጎ የሚያሳይ ግልጽ አድርጎ የሚያሳይ ከሆነ ግልጽ አድርጎ ብርሃን ማሳለፍ የሚችል አካል ማለት ነው። ስለዚህ እነሱን ትራንስፓረንት እያልን እንጠራቸዋለን። እዚህ ጋር እንደሚለን ኦብጀክትስ ዊች አለው ላይ ቱ ፓስ ስሩ ደም አር ኮልድ ትራንስፓረንት ነው የሚለን። ስለዚህ በውስጣቸው ብርሃን እንዲያልፍ የሚፈቅዱ አካላትን ምን እያልን እንጠራቸዋለን? ትራንስፓረንት። ለምሳሌ ትራንስፓረንት ትልቁ ማሳያ የሚሆነው ምንድን ነው ማለት ነው? መስታወት፣ ኖርማል መስታወት። ለምሳሌ መስኮት የሚሰራበትን መስታወቶች ካያችኋቸው እንግዲህ ቅድም ያልኳቸው ከትራንስፓረንት የተለየ ሙሉ በሙሉ ብርሃን የሚያሳይ ከሆነ ሙሉ በሙሉ ውስጥ ቤታችሁ ውስጥ ሆናችሁ ሙሉ በሙሉ ውጭ ላይ ያለው ነገር ማየት የሚያስችላችሁ መስታወት ከሆነ እነሱን ትራንስፓረንት ወይም ደግሞ አሳይ፣ ግልጽ ወይም ደግሞ መርእይ እቃዎች እያለን እንደምንጠራቸው የሚያሳየን ነው። ከዛ በተጨማሪ ደግሞ የውሃ ብርጭቆን ብታዩ ለምሳሌ በጣም ክሊን የሆነ የውሃ ብርጭቆ ካለ ውስጥ ላይ ያለው ነገር በደንብ አድርጎ የሚያሳያችሁ ከሆነ እነሱንም ትራንስፓረንት እያልን እንጠራቸዋለን ማለት ነው። ስለዚህ ኦብጀክቶች በላያቸው ላይ የሚያልፈውን ብርሃን በምን አይነት ሁኔታ ያሳልፉታል የሚለውን ነገር ስናይ ሶስት አይነት ነገሮች ይኖሩናል። ኦፔክ፣ ትራንስሉሰንት ኤንድ ትራንስፓረንት ብለን እንጠራቸዋለን ማለት ነው። ስለዚህ ብርሃን ሲተላለፍ በውስጣቸው በምን አይነት ሁኔታ ይተላለፋል የሚለውን ይሄ ነው የሚሆነው። በአካባቢያችሁን ብትፈልጉ በጣም ብዙ አይነት ማቴሪያሎችን ማግኘት ትችላላችሁ። እስኪ እንግዲህ የተወሰኑ ማቴሪያሎችን አካባቢያችሁ ላይ ፈልጉና ከሶስት ምድቦች መድቧቸው። ከል ነው፣ ከፊል አስተላላፊ ነው፣ ወይስ ደግሞ ሙሉ በሙሉ አስተላላፊ ነው ብላችሁ መመደብ ትችላላችሁ ማለት ነው። ስለዚህ እንደዚህ አይነት እቃዎችን እዩና እንግዲህ በአካባቢያችሁ ያሉ ነገሮችን አይታችሁ ስለዚህ ይህንን ኦፔክ እንለዋለን፣ ይሄኛውን ትራንስሉሰንት እንለዋለን፣ ይሄኛውን ደግሞ ትራንስፓረንት እያልን እንጠራለን የሚለውን ነገር ማየት ትችላላችሁ ማለት ነው። ስለዚህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ሰላም ሁኑ።